اندمنا ادراچوال ود يا احادو بيتسموچ بهيوت تسفا مقرط مامارر چگر انجي مفتي يزو ودنيا يمتا بزاريو نقاطاچن مرچاچنن انمرط انلال مريتن كنغس هانغسو اركن لمطالنا كفتنا ماغست يمينورنن ماننت ملك لموسن مرچاچن بجاچن نو አንዳንዴ ነገሮች እንዳልፈለግነው ይሆናል ዋጋ ሊያስከፍሉን ይዳዳቸዋል ባልተበቀነው መንገድ ይጎዱናል እናም ባንፈልግም የሚያበሳጭና የሚያማርር ነገር አናጣም ቢሆንም አማራሪ አልጠፋምና እኛም ዘውትር የምንበሳጭና የምንማርር መሆን አይጠበቅብንም ምሪት ያለንን ከማሳጣት ወደኋላ ከመጎተት ችግር ከማብዛት አቅምን ከማሳነስ ውጪ ምን ተቀመ መልሱ ምንም ነው አልከሰን የማይወጣልን ቀጥታ ጉዳቱ አሳምሞን ላይሆን ይችላል የደረሰብን እያንዳንዱ ነገር ዋጋ ያስከፍለናል ያሳምመናል እልህ ውስጥ ይከተናል ያጎሳቁለናል ለየትኛውም ህመም ግን ምሬትና ለቅሶ መዳኒት ሆኖ አያውቅም እዚህ ጋር አንድ ታሪክ ላጫውታችሁ አንዲት ወጣት ልጅ ከህይወት ውጣ ውረድ ጋር ትታገላለች ሁሌም ትለፋለች ስኬት ግን እንደ ሰማይ ርቋታል አንድ ቀን ወደ እናቷ ትሄድና ህይወቷ እንዴት እንደተመሰቃቀለና ኑሮ እንዴት እንደከበዳት ከህይወት ተግዳሮቶች ጋር ስትታገል እንደደከማት ተስፋ እንደቆረጠች ለእናቷ በመሬት ነገረቻት እናቷም ምንም ቃል ሳታውጣ ወደ ኩሽና እጇን እየጎተተች ወሰደቻት ከዛ 3 ድስት አውጥታ በውሃ ሞላች በአንደኛው ካሮት በሁለተኛው እንቁላል እና በሶስተኛው ደግሞ የተፈጨ ቡና አረገችበት ከዛ እናቷል ልጅቷን ቁጭ እንድትል አደረገችና ምንም ሳታወራ ሶስቱንም ድስት ጥዳ ተቀመጠች ልጅቷም እናቷን በግርምት ታያት ነበር ከትንሽ ቆይታ በኋላ እናትየው ተነስተው ድስቶቹን ከመድቻው አወረደች ከዛ እንቁላሉንና ካሮቱን ከድስቱ ውስጥ አውጥታ ዝርግሳ ላይ ያስቀመጠቻቸው ቡናውን ደግሞ ሲኒ ላይ ቀዳችው ከዛ ወደ ልጅቷ ዞራ የኔውድ እስኪ በየተራ ሁሉንም እንያቸው እናም የተረዳሽውን ንገሪኝ ብላ ጠየቀቻት እናትየዋ እስኪ ቀረብ ብለሽ ካሮቱን ይው እናም ንኪው አለቻት ከዛ ልጅቷ ስትነካው በጣም ለስላሳ ነበር ቀጥሎም እናትየው እንቁላሉን እንድታነሳና ሰብራ እንድትልጥ ጠየቀቻት እንቁላሉ ጠንክሮ ነበር በመጨረሻም ቡናውን እንድትቀምስም ጠየቀቻት ቡናው ጥሩ ሽታ ያለው ጣፋጭ ነበር ከዛ ልጅቷ እናቷን እናቴ ምን ልትይኝ እንደፈለሽ አልገባኝም ብላ ጠየቀቻት እናትም ወደ ልጅዋ ዞር ብላ ውድ ልጅ እንዳየሽው ሶስቱም ለተመሳሳይ ሁኔታ ተጋልጠው ነበር ለፈላ ውሃ ግን ሁሉም ለችግሩ የሰጡት መልስ አንድ አይነት አልነበረ ካሮቱ ጠንካራ ነበር የሞቀ ውሃ ውስጥ ሲገባ ግን ለስላሳና ልፍስፍስ ሆነ እንቁላሉ ተሰባሪ በትንሽ ጠንካራ ሽፋን የተሸፈነና ውስጡ በፈሳሽ ተሞላ ነበር እንዳየሽው በሞቀ ውሃ ሲፈተን ደግሞ ውስጡ ተነከረ የተፈጨው ቡና ደግሞ የሚገርም ነው በሞቀ ውሃ ውስጥ ሲሆን ውሃውን ለውጡት ጥሩ ጣዕም ያለው ነገር አደረገው ብላ መለሰችላት እናትየዋ ቀጠለች እና ለልጅዋም ጥያቄ ሰነዘረች አንቺ ታዲያ የቱ ነሽ የሚል ላጋጠመሽ ችግርስ መልስ የምትሰጪው እንዴት ነው ለፈተና መልስ ለመሆን የምትመርጪው ማንን ነው እንደ ካሮቱ ወይስ እንደ እንቁላሉ ወይስ እንደ ቡናው ብላ ጠየቀቻት ከዛም ቀጠለች አንቺ ካሮቱን ነሽ መጀመሪያ ሲያዩት ሲነኩት ጠንካራ መስሎ በችግር ሲፈተን ወደ ለስላሳ ወደ ደካማ የተቀየረውና ጥንካሬውን ያጣው ካሮቱን ነሽ አለቻት ወይስ እንቁላሉ መጀመሪያ ተሰፍባሪ መስሎ በመከራ ሲፈተን ውስጡ የተነከረው እንቁላል መጀመሪያ ደካማ በሆነ ልፍስፍስ ፈሳሽ የተሞላ ልብ የነበረውና ችግር ሲገጥመው ልቡን ያደነደነው እንቁላል ልክ እንደ እንቁላሉ መከራ ልብሽን አላጠነከረውም ወይስ ቡና ነሽ ያ ያጋጠመውን ችግር የፈላውን ውሃ ወደ ጣፋጭ መጠጥ የቀየረው ቡና ነሽ ወይ ስትል ጠየቀቻት እንደ ቡናው ከሆንሽ በዙሪያሽ ያጋጠሙትን ችግሮች ወደ ጥሩ ነገር ትለውጫቸዋለሽ አለቻት ህይወት በውጣ ውረድ የተሞላች ናት ዋናው ነገር እሱ አይደለም ችግሩ ዋናው ነገር ችግሮችን እንዴት ተጋፈጥናቸው ነው ለችግሮች ምን አይነት መልስ ሰጠናቸው ነው ዋናው ነገር እሱ ነው ህይወት በአጠቃላይ ከስህተታችን የምንማርበት የማንለውጠውን ተላምደን የምንኖርበት የምንችለውን ደግሞ ወደ ፈለግነው ለውጠን የምንጠቀምበት ትልቅ የትግል ሜዳ ናት ዋናው ነገር ምን ተከሰተ አይደለም ለተከሰተው ችግር የምንሰጠው ምላሽ እንጂ አዎ
نرو مررين كمالة تاچن بلاي انيام من رارموني قبانا بزمناتشن يميفتترو بنشقروش بمولو كمريتنا كالكسو وچي يراساتشو ملاش علاتشو لك بادون لك اللالو مالازن لأفتام سلامام تتوياوك فكرنا ترفوياوك يمررن نگر يملامد يملووت مرچا علن يميا بساتشن زوتر انكفات يميوون ابنن انكلف يمينسون انقودايوش تسفا سانكورت تقافتن ونطاوچون يمك اير مبت علن قفتن بلن ودفيت النقواز ለኛ ብቻ የሚላ ከባድ ህይወት ሸክም የለም ሁሉም ሰው የሚኖረው የራሱን ሸክም ተሸክሞ ነው ችግሮቹን ተጋፍጦ ነው ከችግሮቹ በላይ እንደሆነን ካላመንን ሁሌም ችግሮቻችን ገዝፈው እኛም አንሰን እንታያለን ባማረርን ቁጥር የፈጣሪን ምርጫ እየተቃወመን በረከቶቹን እየገፋን እንደሆነ እንወቅ ካለንበት ሁኔታ በተሻለ ስለ ሁኔታውኛ ያደረግን ያለነው ነገር የምንሰጠው ምላሽ በጥልቅ እንመርምር የሁኔታዎች ለዋጭ እኛ እንጂ ሁኔታው አይደለም ፈተናው የሚለካው በእኛ ጥረት እንጂ በራሱ ስብስብነት አይደለም የማይታለፍ የሚመስሉ ብዙ ችግሮችን ብዙዎች አልፈው አሳይተውናል እኛም የማናልፍበት ምክንያት እንደማይኖር እንገንዘብ ከፈተና ማግስት የሚኖረንን ማንነት ራሳችን እንምረጥ እንዳማረባችሁ አሉ ሰናይቀን